ሰላም ይህ ቃና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች የተመድ የጸጥታው ምክር ቤት ዛሬ በትግራይ ሁኔታ ላይ ውይይት እንደሚያካሂድ አስታወቀ የተመድ ጄኔቫ ቢሮ ዛሬ በትዊተር ገጹ ባወጣው ጽሑፍ በምክር ቤቱ ውይይት የድርጅቱ የሰብአዊ ጉዳዮችና አስቸኳይ ድጋፍ አስተባባሪ ማርክ ሎኮክ በክልሉ ቀጥሎ የሚታየው ለስደተኞች እርዳታ የማድረስ ችግር ላይ ገለጻ እንደሚያደርጉ ተጠቅሷል ውይይቱ በአሜሪካ ጥያቄ እንደሚካሄድ አጃንስ ፍራንስ ፕሬስ ከዲፕሎማሲያዊ ምንጮች ተረድቻለሁ ብሏል። ውይይቱ በዝግ ስብሰባ እንደሚካሄድም ተነግሯል። ከአንድ ወር በፊት በተመሳሳይ ምክር ቤቱ በዝግ ስብሰባ በክልሉ ሁኔታ ዙሪያ ውይይት ማድረጉ ይታወሳል። በወቅቱ ሩሲያና ቻይና የውስጥ ጉዳይ ነው የሚል ተቃውሞ በማሰማታቸው ምክንያት ለምክር ቤቱ ቀርቦ የነበረውና በትግራይ ግጭት እንዲቆም ጥሪ የሚያቀርበው ረቂቅ መግለጫ ሳይጸድቅ ቀርቷል። ባለፈው ውይይት ማርክ ሎኮክ የኤርትራ ወታደሮች ከክልሉ እንዲወጡ ጥሪ ማቅረባቸው ይታወሳል። ዶክተር ፋናሃጎስ አዲሷ የመቀሌ ዩኒቨርሲቲ ፕሬዝዳንት ሆነው መሾማቸውን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። ተቋሙ በፌስቡክ ገጹ ባወጣው መግለጫ ዶክተር ፋና በመቀሌ ዩኒቨርሲቲ ለ12 ዓመታት የሕግ ትምህርት ክፍል ረዳት ፕሮፌሰር ሆነው ማገልገላቸውን ገልጿል። ቀጥሎም በዩኒቨርሲቲው የሥርዓተ ጾታ ጥናት ኢንስቲትዩት ዳይሬክተር እንዲሁም የሕግና ስነ መንግስት ኮሌጅ ዲን በመሆን ማገልገላቸው ተጠቅሷል። በመቀሌ ዩኒቨርሲቲ ፕሬዝዳንትነት ከመሾማቸው በፊት የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንት በመሆን እያገለገሉ ነበርም ተብሏል። ዶክተር ፋና ጊዜያዊ ፕሬዝዳንት ሆነው በቅርብ ጊዜ ተሾሙትን ፕሮፌሰር ፈቲን አባይ የሚተኩ ይሆናል። የኢትዮጵያ ብሔራዊ ምርጫ ቦርድ ከ24000 በላይ የምርጫ ጣቢያዎች እስካሁን ተከፍተው አገልግሎት መስጠት አለመጀመራቸውን አስታወቀ። ቦርዱ ይህን ያስታወቀው ትላንት በአዲስ አበባ ሀያት ሬጀንሲ ሆቴል ከፖለቲካ ፓርቲ አመራሮች ጋር ውይይት ባደረገበት ወቅት ነው። ከቁሳቁስ ስርጭት አንጻር የሎጂስቲክስ ችግሮችና አቅም፣ የአካባቢዎች የጸጥታ ሁኔታና የጂኦግራፊ አቀማመጥ አንጻር ከ24000 በላይ የምርጫ ጣቢያዎችን መክፈት አለመቻሉን ቃና ከቦርዱ የኮሚኒኬሽን ክፍል ተረድቷል። ቦርዱ በተለይም በአፋርና ሶማሌ ክልሎች ባለው የጸጥታ ሁኔታና በሎጂስቲክስ ችግር ምክንያት ጣቢያዎችን ለመክፈት የዘገዩ መሆናቸውንም ጠቅሷል። ጣቢያዎቹ በመዘግየታቸው የተነሳ የሚፈጠረውን ክፍተት አስመልክቶ ከሰባት ቀናት በኋላ ቦርዱ ከፖለቲካ ፓርቲዎች ጋር በድጋሚ እንደሚመክሩበትም ቃና ከቦርዱ ተረድቷል። ቦርዱ በቅርብ ለሚካሄደው ለስድስተኛው ሀገራዊ ምርጫ ወደ 50000 ገደማ የምርጫ ጣቢያዎችን ለመክፈት አቅዶ ነበር። ባንክ ለመመስረት የሚያስፈልገው የተከፈለ ካፒታል ከ500 ሚሊዮን ብር ወደ 5 ቢሊዮን ብር ከፍ ተደረገ። ብሔራዊ ባንክ ባወጣው አዲስ መመሪያ መሰረት አዲስ ባንኮች ወደ ዘርፉ ለመግባት የሚያስፈልጋቸው የተከፈለ ካፒታል በፊት ከነበረው መስፈርት በ9 እጥፍ እንዲያድግ ተደርጓል። በብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተፈርሞ ሰኞ ዕለት ተግባራዊ የተደረገው መመሪያ የዛሬ 10 ዓመት የወጣውንና የተከፈለ ካፒታል 500 ሚሊዮን ብር እንዲሆን የሚደነግገው መመሪያ የሚሽር ነው። መመሪያው በስራ ላይና በመስረታ ላይ ባሉ እንዲሁም አክሲዮን በመሸጥ ላይ ያሉ ባንኮችን የሚመለከት ነው። የተከፈለ ካፒታላቸው ከ5 ቢሊዮን ብር በታች የሆኑና በስራ ላይ ያሉ ባንኮች እስከ ሰኔ 2018 ዓ.ም ተመረጥ የመመስረቻ ካፒታላቸውን ማሳደግ እንዳለባቸው ተደንግጓል። በመስረታ ላይ ያሉ ባንኮች ማለትም ከዚህ ቀደም የሚያስፈልጋቸውን 500 ሚሊዮን ብር የተከፈለ ካፒታል ያሰባሰቡና ለብሔራዊ ባንክ ማመልከቻ ያስገቡ ባንኮች ደግሞ አገልግሎት በጀመሩ 7 ዓመት ውስጥ ወደ አዲሱ የ5 ቢሊዮን የተከፈለ ካፒታል መስፈርት መድረስ ይጠበቅባቸዋል። በሌላ በኩል የማይክሮ ፋይናንስ ተቋማት ሆነ ወደ ባንክነት ማደግ የሚፈልጉ ግን 500 ሚሊዮን ብር የተከፈለ ካፒታል ብቻ እንደሚያስፈልጋቸው በመመሪያው ተጠቅሷል። በሀገሪቱ በአጠቃላይ የግልና የመንግስትን ጨምሮ 19 ባንኮችና 39 የማይክሮ ፋይናንስ ተቋማት አሉ። እንዲሁም 21 ባንኮች በመስረታ ላይ እንደሚገኙ ቃና ከብሔራዊ ባንክ የባንኪንግ ሱፐርቪዥን ዳይሬክተር መረዳት ችሏል።